ሚሰላማይ ካባባላለሁ የመጣውትም ከፈለገ ህይወት ሆስፒታል ነው ከባህር ዳር ከዚህ ለዛ ለጦርነቱ በተላከለበት ሰዓት በመንገድ ላይ ምንም የገጠመ ችግር የለም መልካም ነበር የደረስ ነው እዛም አብራሃጅራ ነበር የተመደብ ነው አብራሃጅራ ላይ በተመደብንበት ሰዓት የሆስፒታሉ ስራ አስኪያጅ በጥሩ ሁኔታ ተቀብሎን ከዛ በኋላ በበነገታው ማይካድራ ያው የተፈጸመውን ድርጊት አቁታላችሁ የዘር ማጥፋት ፍጨፋ ነበረ በዛ ላይ በመንሰራበት ሰዓት ያው አሰቃቂ ሁኔታዎችን አይተናል በጣም ማለት ነው ብዙ የቆሰሉ ሰዎች ነበሩ ያው የኛ ቡድን ግን በመሄዱ ብዙ ከሞት የታደግናቸው ሰዎች አሉ በያስባሉ በጣም አገልግሎቱን በደንብ በሰፊው ነው የሰጠነው ግን ያም ሆኖ ከመጣን በላይ ነበር ወደ ጎንደርም ሪፈር የተባሉ ሰዎች አሉ ከመጣን በላይ ነበር በሽተኛው ቁስለኛ በስቶብል ነበር ያው ህይወቱም ያለፋል ነገር ግን አሁን ከዚህ ላይ ኤክስፕሌን ላደርግሽ የምፈልገው ምንድነው ለሁሉም በሽተኛ ምንም አይነት ብሄርም ሆነ ምንም አይነት ዘር አለ አንለይም ለሁሉም እኩል ነው የምናገለግለው ህክምና ሙያ ስለምንባል ያው ይሄ ደግሞ የህክምና ሙያ ስለምንባራችን ነው ያው ነጭ ምን ለብሰው ይሄን ከሁሉም ነገር የጸዳ መሆኑን ለማሳየት ይመስለኛል በያስባሉ ደግሞም ነው እና አገልግሎቱ መልካም ነበር ያው በመልካም ሁኔታ አጠናቀን ተመልሰናል ግን ወደ ማይካደራ ሲሁን የሆነው ነገር በወቅቱ ነው የደረሰው ይመስለኛል የሆነው ነገር እስኪ ምንድነው ምን አይነት ስሜት ተሰማሽ ማይካደራ ላይ በደረስንበት ሰዓት እኔ በህይወቴ እንደዛ አይነት ነገር አይቼም አላውቅም በጣም ያስጠላል በጣም አሰቃቂ ነበር ብዙ ሰዎች ህይወታቸው አልፏል እናት ልጇን አጣለች እናት ለልጇ ስትል ተመተታ እሷም ተመተታ ነው የመጣችው ልጇንም ከፊቷ ላይ ነው የገደሉት ገለውም ደግሞ ወስደውብኛል ነው ያለችው ይሄን ነገር ያው እኔ ሰራሁላት በመሰራበት ሰዓት ያው አንዳንዴ ጠይቂያቸዋለሽ የሆነው ሁኔታና ያንን ስትነግርሽ ውስጥሽን ያማል በጣም ያሳዝናል ግን ያዘንም ያው አገልግሎቱን በተገቢ መልኩ ለሁሉም እኩል አዳርሰናል ብያስባለሁ ነገር ግን በጣም አሰቃቂ ነበር የማንችለው ማለት የማንችለው ሁኔታ ላይ ነበር የደረሰውና ያሳዝናል ህግ በማስከበር ሂደት ውስጥ እንግዲህ ያው እዚህም ከዛም ወገን ነው የሚመጡትና ሁለቱንም ያለ ምንም አድርጎ በማገልገል በኩልስ የእናንተ ቲሙ አው እዚህ ላይ የምነግርሽ ነገር ምንድነው ቀደም ተናግሬያለሁ ነጭ የህክምና ማለበያ ነጭ የሚለብሰው ከሁሉም ነገር ንጹህ መሆኑ ለማሳየት ያን በተመሰረተ ለማንኛውም ለሁሉም የምንሰጠው አገልግሎት እኩል ነው ከምንም ነገር ከዘርም ሆነ ከመድሎ ንጹህ ነው በጣም ንጹህ ማለት ነው ማንኛውም ሰው እኩል ነው የሚሆነው በጤና በኩል ምንም የምንለየው ነገር የለም ይሄ ምክንያቱም ፖለቲካ አይደለም ጤና ማለት ከሁሉም በስነ ምግባራችን ከሁሉም ንጹህ ማለት ነው ስለዚህ እኛ ለሁሉም ነገር በስነ ምግባራችን መሰረት ለሁሉም እኩል ነው የምናገለግለው ስንት ነበራችሁ ምን ያህል ጊዜ ስቆያችሁ 11 ሰዎች ነን 11 ነን ይሄድ ነው አጠቃላይ 11 ነበርን አራት ሲኒየሮች አሉ ሁለት ነርሶች ነን አንዱ ደግሞ አስተባባሪያችን ነው ሌሎች ሹፌሮችም አብረው ማለት ነው አጠቃላይ 11 ነበር 11 ነን ይሄድ ነው ምን ያህል ቀን ቆየ? ምን ያህል ቀን የቆየ ነው? 18 19 ቀናት የቆየ ነው። 19ኛ ቀናችን ዛሬ ነው። 19ኛ ቀናችን ዛሬ ነው። ትላንትን የተመለስ ነው። ያ በቆይታችን አክቹሊ በጣም አሰቃቂ ነበርና እየሰጋን ነው የምንኖረው። ምክንያቱም እዛ ሁመራ ላይ አይታችሁት ከሆነ እናንተ ቢዳችሁ ከሆነ የተጣሉ ፈንጆች ቦምቦች ምናምን ነገር ያፈነዱ ነገሮች አሉ። እነሱን እያለፉ ነው የሄድ ነው። ከዛም በላይ ደግሞ ሁመራ ሆስፒታል ላይ ያው ጥበቃዎች አሉ ነገር ግን አስኪ ነው ማለት ውስጥ ስንገባም ድብልቅልቁ የወጣ ነገር ስለሆነ እየሰጋን ነው ሁሉንም እያጸዳን እየሰራን ይሄድ ነው ትንሽ አስቸጋሪ ሁኔታ ነበር እንኳን ደህና ቆያችሁ